ሰላም የተከበራችሁና የተወደዳችሁ የሙካም እርስ ቤተሰቦች እንደምንከርማችኋል እኔ በጣም እንዳይቶልካል ቼ ዛሬም እንግዲህ በክፍል ሶስት በድጋሚ ተገናኝተናል በባለፉት ሁለት ተከታታይ ክፍሎች ዋና ዋና የምንላቸውን የመንጃ ፍቃድ ሀሳቦች እያየን ነበር እንግዲህ ለማስተዋት ያክል በኢትዮጵያ አሽከርካሪ ብቃት ማረጋገጫ አዋጅ መሰረት አንድ አዲስ መንጃ ፍቃድ ለማውጣት የሚያስፈልጉ ዶክሜንቶችን ለምሳሌ የቀበሌ መተዋቂያ የጤና ምርመራ እንዲሁም ደግሞ ያለን የትምህርት ማስረጃ ና የእድሜ ክልል የምናወጣውን የመንጃ ፍቃድ አይነት እንደሚገድበን ና በየትኛው የትምህርት ማስረጃ ና እድሜ የትኞቹ መንጃ ፍቃድ ማውጣት እንደምንችል አይተናል ለነባር መንጃ ፍቃዶች ደግሞ ለማሳደግ ካሁን በፊት በነዛ መንጃ ፍቃድ የሰራ ነው ልምድ እንደሚያስፈልገን እንዲሁም ደግሞ ወደ የትኛው መደብ ማሳደግ እንደምንችል እያየን ነበር ከዚህ በተጨማሪ መንጃ ፍቃድ ካወጣ በኋላ ሳይሆን ከማውጣታችን በፊት በየትኛው የመንጃ ፍቃድ አይነት የትኞቹን ተሽከርካሪ ማሽከርከር እንደምንችል እንዲሁም ደግሞ እነዚህ ተሽከርካሪዎች ምን ያክል የመጫን አቅም እንዳላቸው ሰፋ ርገን አይተናል ሁሉንም እድቦች በሚባል መልኩ ማለት ነው እንግዲህ እነዚህ በዋናነት የሚረዱት መንጃ ፍቃድ ከማውጣታችን በፊት ትክክለኛና የምንፈልገውን የመንጃ ፍቃድ አይነት እንድንመዘግብ ወይ ደግሞ ወደ ስልጠና ከማውጣታችን በፊት አስፈላጊውን መንጃ ፍቃድ እንድንመርጥ የሚያስፈልጉን መሰረታዊ የሆኑ ሀሳቦች ናቸው ማለት ነው እንግዲህ ወደ ዛሬ ወደ ምዕራፍ ሁለት ሀሳብ ስንመጣ የአሽከርካሪ ስነ ባህሪ ግንዛቤ ነው እንግዲህ ይህ ምዕራፍ በዋናነት ትኩረት የሚያደረገው መሰረታዊ የማሽከርከር ሀሳቦችና ሙያዊ ስነ ሳይንሳዊ በሆነ መልኩ ለአሽከርካሪዎች የሚያስረዳ ምዕራፍ ነው አጠቃላይ ጠቅለል አድርጌ ታሰጥታችው አንድ አሽከርካሪ ወደ ማሽከርከር ሙያ ውስጥ ሲመጣ ምን አይነት የማሽከርከር ስነ ምግባር ወይ ደግሞ የማሽከርከር ሙያዊ የሆኑ ስነ ባህሪዎች ሊኖሩት ይገባሉ የሚሉትን ያሳየናል ማለት ነው ስለዚህ ስለ ስነ ባህሪ ከማየታችን በፊት መጀመሪያ ባህሪ ምንድን ነው እንግዲህ ባህሪ የምንለው ከቤተሰብ ወይም ደግሞ ከአካባቢ የሚወረስ የሰዎች አመለካከት አስተሳሰብ እንዲሁም ደግሞ የድርጊት ውጤት ነው ማለት ነው ይህ ማለት ከቤተሰብ ስንል ናራሊ ወይ ደግሞ በሄሬዲታሪ በዘር ከቤተሰብ የምንወስደው ባህሪ አለ ከዚህ በተጨማሪ ደግሞ ከአካባቢያችን ከአደግንበት ማህበረሰብ ነርቸር ከምንለው የምኖር ሰው ባህሪ አለ ማለት ስለዚህ የአንድ ሰው ባህሪ በእነዚህ ከሁለቱ እየተውጣጣ ነው ማለት ነው ሌላው እንግዲህ በዚህ ስር ማየት ያለብን ስነ ባህሪ ነው እንግዲህ ስነ ባህሪ ምንድን ነው ስነ ባህሪ የምንለው ይህንን ከቤተሰብ ና ከአካባቢ የምኖር ሰውን ባህሪ እና የአይምሮችን አስተሳሰብ ሂደት የሚያጠና ሳይንሳዊ የሆነ ዘርፍ ነው ስለዚህ አንድም ባህሪ በመተንተን እንዲሻሻል በማድረግ እንዲሁም ደግሞ መንስኤው እንደሆነ የሚያጠናልን የሳይንስ ዘርፍ ስነ ባህሪ እንለዋለን ማለት ነው ተመልካቾች ስነ ባህሪ ለምንድነው ያስፈለገው ወይ ደግሞ ለምንድነው ባህሪ መጠናት ያስፈለገው ስንል እዚ ጋ የተቀመጡ ዋና ዋና የሆኑ ግቦች አሉ የመጀመሪያው ግብ ባህሪ መግለጽ ነው አንድን ባህሪ መግለጽ ማለት እንደዚህ ያለ ባህሪዎች ከዚህ ከዚህ መነሻነት የሚመጡ ሲሆኑ እንደዚህ እንደዚህ አይነት ወደፊት ደግሞ እንደዚህ እንደዚህ አይነት ችግር ሊያመጡ ይችላሉ ብሎ ያንን ባህሪ ማብራራት ነው አንዱ ማለት ነው ሁለተኛ እንግዲህ የተለያዩ ሰዎች የተለያዩ ባህሪ ሊኖራቸው ይችላሉ እነዚህ የተለያዩ ባህሪያት መንስኤዎች ምንድን ነው ቅድም ነገርኳት መንስኤው ማብራራት ሁለተኛው የስነ ባህሪ ግብ ነው ማለት ነው ሶስተኛው ወቅታዊ ባህሪን ከግምት ውስጥ በማስገባት ወይ ደግሞ አሁን ያለንን ባህሪ በማየት ወደፊት ሊሆን የሚችለውን መተንበይ ማለት ነው አራተኛ እንግዲህ የስነ ባህሪ ዋናው ግብ አራተኛ ላይ ያለው ባህሪ ማሻሻል ነው አጠቃላይ ጠቅለላ አርገን ስናየው መጥፎ የምንላቸውን ባህሪዎች በማሻሻል መልካም የሆነ ባህሪ እንዲኖረን ማድረግ ነው የስነ ባህሪ አላማ እንግዲህ ወደ እኛም ስልጠና ስንመጣ ወደ ማሽከርከር ሙያ ስንመጣ ከአሁን በፊት ያለን መጥፎ ባህሪ ለምሳሌ ተናዳጅነት ትግስት ማጣት ሞገደኝነት ምንላቸው የተለያዩ ጥሩ ያልሆኑ ባህሪዎች ሊኖራሉ እነሱን በስልጠናው በማሻሻል መልካም የሆነ ባህሪን ይዘን መልካም አሽከርካሪ ወይ ደግሞ ጥሩ ስነምጋሪ ያላቸው አሽከርካሪዎች እንድንሆን ነው የዚህ ስልጠና ዋና አላማ ማለት ነው እንግዲህ ባህሪ በተለያየ ነገር ሊቀያየር ወይ ደግሞ ሊለዋወጥ ይችላል ከሚለዋወጥባቸው መንስኤዎች ውስጥ ቅድም እንደነገር ኳቸው ስልጠና አንዱ ነው ለምሳሌ የተለያዩ አካዳሚካል የሆኑ ስልጠናዎች ሊሆን ይችላሉ የህይወት ክሎ ስልጠናዎች ሊሆን ይችላሉ እነዚህን ስልጠናዎች በወሰድን ቁጥር ያለን ባህሪ እየተቀየረ ወይ ደግሞ ቅድም እንደነገር ኳቸው መልካም የሆኑ ባህሪዎች ቢውልድ እየተደረጉ እየተገነቡ ይመጣሉ እና ባህሪያችን ይቀያየራል ማለት ስለዚህ ስልጠና አንዱን ባህሪን የሚለዋውጥ ወይ ደግሞ ለባህሪ መለዋወጥ መንስኤ ነው ማለት ነው ከዚህ ቀጥሎ ሁለተኛ ላይ የምናገኘው አካላዊ ሁኔታ ነው አካላዊ ሁኔታ ስንል ለምሳሌ መድከም መታመም እነዚህ ሰውነታችን ላይ ያሉት ወይ ደግሞ አካላችን ላይ የሚመጡ ነገሮች ለባህሪ መለዋወጥ ናቸው ለምሳሌ በጣም አሞን ሰው ቢያናገረን ወይ ደግሞ በጣም ደክሞን ሰው ቢያናገረን ባህሪያችን መጀመሪያ እንደሚያውቀው አይነት ባህሪ ላይሆን ይችላል ማለት ስለዚህ በአካላዊ ሁኔታ የተነሳ ባህሪያችን ላይ መለዋወጥ ሊመጣ ይችላል ማለት ሶስተኛ እንግዲህ ኃይለ ስሜት ነው ኃይለ ስሜት የምንለው ቃሉ በራሱ ለአንድ ነገር ያለን ፍቅር ወይም ደግሞ ለአንድ ነገር ያለን ጥላቻ ከመጥን ያለፈ ሲሆን የሚመጣ ነገር ነው ለምሳሌ ለሆነ ነገር ያለን ፍቅር በጣም የበዛ ይሆንና ነገሩ ሁሉ ወደ ወደ ጉልበት ወደ ኃይል ይሄዳል ነው ስለዚህ መልካም የነበረ ሰውዬ ለሆነ ነገር ያለው ጥላቻ በጣም ይበዛና ምን ያደርጋል ማለት ነው ያ ነገር ባህሪው እንዲለወጥ እስከ ማድረግ ያደርሳል ማለት ነው አራተኛ ላይ እንግዲህ ከቤተሰብ ለወረስናቸው ባህሪ ያለን አመለካከት ነው ይህ ማለት ምንድን ነው ቅድም እንደነገርኳችሁ ባህርያችን ቢውልድ የሚደረግባቸው ነገሮች ውስጥ አንዱ ከቤተሰብ መውረሳችን ነው ስለዚህ ለነዛ ከቤተሰብ ላመጠናቸው ባህሪ ያለን አመለካከት በተለያየ መንገድ በተቀየረ ቁጥር የእኛም ባህሪ አብሮ ይለዋወጣል ማለት ነው አመስተኛ ላይ እንግዲህ የምንኖርበት አካባቢ ነው ይህም ቅድም እንደነገርኳችሁ ለባህሪ መነሻ አንዱ ፖይንት ነው ነገር ግን የምኖርበት አካባቢ የምኖርበት ማህበረሰብ በተቀያየረ ቁጥር ለምሳሌ አሁን ከምትኖሩበት ማህበረሰብ ወጣ ብላችሁ ሆነ አገር ለአምስት አመት ኖራችሁ ብትመጡ የነበራችሁ ባህሪ ሙሉ በሙሉ ባይባል እንኳን አብዛኛው ነገር ይለዋወጣል ወይ ደግሞ ይቀያየራል ማለት ስለዚህ እነዚህ ዚጋ የተቀመጡ ነገሮች ለባህሪ መለዋወጥ መሰረታዊ መንስኤ የምንላቸው ናቸው ማለት ነው እሺ ተመልካቾቼ እንግዲህ ወደ እኛ ዋና ሀሳብ ስንመጣ የማሽከርከር ስነ ባህሪ ነው ምክንያቱም ትሬኒንጋችን ማሽከርከር ላይ ደግሞ አሽከርካሪዎች ላይ ያተኮረ ስለሆነ የማሽከርከር ባህሪ የምንለው ቅድም ስነ ባህሪ ባህሪን የሚያጠና አንድ ሳይንሳዊ ዘርፍ ነው በስነባህሪ ስር ደግሞ የማሽከርከር ስነባህሪ የምንለው አንዱ ነው ስለዚህ የማሽከርከር ስነባህሪ አሽከርካሪዎች በሚያሽከርክሩበት ጊዜ የሚያሳዩትን ባህሪ የሚያጠና የስነባህሪ ዘርፍ ነው ማለት ነው ስለዚህ አሽከርካሪዎች በሚያሽከርክሩበት ሰዓት ምን አይነት ባህሪ ያሳያሉ እነዚህን ባህሪያት እንዲ ማሻሻል ይቻላሉ የሚሉትን ነገሮች የሚያጠና የማሽከርከር ባህሪ እንለዋለን ምንድነው ጥቅሙ የማሽከርከ ስነ ባህሪ ማጥናታችን ወይ ደግሞ ማወቃችን አሁን ለምሳሌ ይህን ትሬኒንግ መውሰዱ አንድ አሽከርካሪ ምን ጥቅም አለው ስንል አላስፈላጊ የሆኑ የማሽከርከ ባህሪ ይኖሩታል ቅድም ኳቸው ተናዳጅነት ቸልተኛ ሆን ሞገደኛ ሆን የምንላቸው ባህሪዎች ይኖራሉ ስለዚህ እነዚህም ባህሪዎች በማስተካከል በአሽከርካሪ የሚደርሱ አደጋዎችን መቀነዝ ነው ምክንያቱም ቸልተኛ ከሆንን ተናዳጅ ሞገደኛ ከሆንን የበለጠ አደጋዎችን የማስከተል ወይ ደግሞ አደጋ የመከሰት እንትኑ በጣም ብዙ ነው ስለዚህ አደጋ እንዳይከሰት መቀነስ ነው ዋና የስነ ባህሪ የማሽከርከር ስነ አላማ ማለት እንግዲህ ተመልካቾቼ ሌላው የማሽከርከር ስነ ጉዳዮች የምንላቸዋሉ ለምሳሌ የመጀመሪው ዝግጁነት ነው ዝግጁነት ማለት ለማሽከርከር ዝግጁ መሆን እኛ በእውቀት ዝግጁ መሆን ተሽከርካሪው ዝግጁ መሆን ሁለተኛ ነገር ንቁ ሆነን ማሽከርከር ሁለተኛ ላይ የምናገኘ ሶስተኛ ደግሞ ከማሽከርከራችን በፊት መረጃ መሰብሰብ እንግዲህ መረጃ ስንሰበስብ መገንዘብ አለ ትኩረት ማድረግ አለ እንዲሁም ደግሞ ማስተዋል አለ እነዚህን እንግዲህ ወደ ውስጥ ገብተን ሰፋ አርገናያቸዋለን ከዝግጁነት ጀምረም ማለት ነው እሺ እዚህ ጋር የምናገኘው እንግዲህ የመጀመሪያው ዝግጁነት ነው ዝግጁነት ስንል የሆነ ነገርን ለማድረግ ዝግጁ መሆን ነው ለምሳሌ ለማሽከርከር ዝግጁ መሆን ለማሽከርከር ዝግጁ ስንሆን የብስለት የችሎታ የትምህርት የመነሳሳት የጋራ ውጤት ነው ይላል ያ ማለት ነው በአቅም በችሎታ የማሽከርከር ችሎታ ላይ ዝግጁ መሆን አለብን በትምህርት ስለ ተሽከርካሪው ስለምናገኛቸው ነገሮች ዝግጁ መሆን አለብን ስለዚህ ከማሽከርከራችን በፊት ዝግጁነት የምንለው እነዚህ ነገሮች ያካተት ነው ለምሳሌ ግን ምን ምንድን ናቸው ዝግጁነት ወይ ደግሞ የዝግጁነት መገለጫ ስንል የመጀመሪያው ጤነኛ መሆን ነው ለማሽከርከር ጤነኛንን ካልን ምንድን ነው ማለት ነው አካላዊያችን ወይ ደግሞ አይምራዊ የሆኑ ጤና እንግዲህ አካላዊ ፐርሰናል ከውጭ ያለን ብቻ ሳይሆን የአይምሮ ጤንነት የሚያስፈልጋል ለምሳሌ አለመታመም ሌላ የሚያናድደን ነገር አለመኖር ሌላ የሚያስጨንቀን ነገር አለመኖር የድካም ስሜት አለመኖር እነዚህ እንግዲህ ጤነኛ መሆኑን ያካትታሉ ማለት ነው ሌላው እንግዲህ ምንድ እናንተ ጤነኛ ናችሁ ለማሽከርከር ዝግጁ ናችሁ ነገር ግን ደግሞ ተሽከርካሪያችሁ ጤነኛ መሆኑንም መማረግ አለባችሁ መፈተሽ አለባችሁ ያ ማለት እናንተ ለማሽከርከር ዝግጁ እንደሆናችሁ ተሽከርካሪውም ደግሞ ለመንቀሳቀስ ለመሽከርከር ዝግጁ ነው ወይ ያ ማለት የሚያስፈልጉትን ነገሮች አሉት ወይ በአሁን ሰዓት ለምሳሌ ውሃ ሊሆን ይችላል ዘይት ሊሆን ይችላል የፍሬን ዘይት እነዚህ ነገሮች ሁልጊዜም ጎማው አየር ወይ ጠዋት ጠዋት እየተነሳ ቸክ የምናደርጋቸው ነገሮች ነው ምክንያቱም ማሽከክር ከጀመርንና ወደ ጉዞ ወይ ወደ መንገድ ከወጣን በኋላ አደጋ ከተከሰተ በኋላ ወይ ደግሞ ብልሽት ከተከሰተ በኋላ ሳይሆን መጀመሪያ ዝግጁ መሆኑን ቸክ ማድረግ አለብን ስለዚህ ይሄም የዝግጁነት መገለጫ ነው ማለት ሌላው እንግዲህ ሶስተኛ ላይ የምናገኘው የመንገድ ሁኔታ የአየሩን ሁኔታ የትራፊክን ሁኔታ በማሽከርክሌት ላይ የሚያጋጥመንን ችግር ቀድመን መገመት ለምሳሌ ዝናባማ ከሆነ መንገድ ሊዘጋጋ እንደሚችል መንገድ ከተዘጋጋ ደግሞ ብዙ ሰዓት ሊፈጅብን እንደሚችል ቀድመን አይምሮችን ዝግጁ ማድረግ ነው ካልሆነ ግን ለምሳሌ እየዘነበ ከቤት ምትወጡ ከሆነ እንደሚታወቀው መንገድ ይዘጋጋል መንገድ ከተዘጋጋ ደግሞ የበለጠ ምን ያረጋል ሰዓታችን እየሄደ ይመጣል ስለዚህ መናደድ ይመጣል ምናምን ስለዚህ ያ ነገር እንዳይፈጠር ቀድመን ሊያመጣብን የሚችለውን ተጽዕኖ በመገመት ዝግጁ መሆን ያስፈልጋል ማለት ነው እንግዲህ ተመልካቾቼ ከዝግጁ ነን በእነዚህ ነገሮች ዝግጁ ነን ካለን ሌላው የሚያስፈልገን ንቁ መሆን ነው መነቃቃት እንግዲህ ንቁ መሆን ማለት ሰዎች በሰዎች ውስጥ ያለን ባህሪ ወደ ግብ የሚያንቀሳቀስልን ሂደት ነው ያ ማለት ምንድን ነው ለምሳሌ በምናሽከረክርበት ጊዜ በመንገዳችን ላይ የተለያዩ ነገሮች ሊያጋጥሙን ይችላል በመነቃቃት የምናሽከረክር ከሆነ በምናሽከርክርበት ሰዓት የሚያጋጥሙን የተለያዩ እንቅስቃሴዎች በማየት የሚያጋጥሙን ነገሮች እንዴት ማለፍ እንደምንችል ለማየት ለማገናዘብ ለማተኮር ሁልጊዜም እንችላለን ማለት ነው ስለዚህ በንቁነት ማሽከርከር የምንለው እነዚህ ነገሮች እንድናልፍ የሚያደረገን ነው ማለት ነው ሶስተኛ ላይ እንግዲህ የምናገኘው መረጃ መሰብሰብ ነው በምንጓዝበት ሰዓት ሊሆን ይችላል ከመጓዛችን በፊት ሊሆን ይችላል መረጃ መሰብሰብ ሁልጊዜ ያስፈልጋል። ለምሳሌ መረጃ መሰብሰብ በምንለው ውስጥ የመጀመሪያው መገንዘብ ነው መገንዘብ ማለት አስፈላጊ የሚያልሆነ አላስፈላጊ የሚሆነ ነገር ዝም ብለን በአይናችን በስሜት ውሳሶቻችን የምናመጣ ወደ አይምሮችን የምንልካቸው ነገሮች ናቸው እንግዲህ መረጃን ከአካባቢያችን በስሜት ውሳችን አማካኝነት የመቀበል ና ወደ አይምሮ የመላክ ነገር መገንዘብ ይባላል ስለዚህ ሊጠቅሙን ይችላሉ ላይጠቅሙን ይችላሉ ነገር ግን ወደ አይምሮችን መላክ እነዚህ መገንዘብ ነው ከመገንዘብ ቀጥሎ ትኩረት ማድረግ ነው እንግዲህ ትኩረት ማድረግ ከመጡት መረጃዎች ወይ ደግሞ ወደ አይምሯችን ከተላኩት መረጃዎች ውስጥ ለእኛ የሚጠቅሙት ወይ ደግሞ እኛን የሚመለከቱ ነገሮችን ብቻ መውሰድ ያ ማለት ለምሳሌ በአይናችን የምናያቸው ነገሮች አይናችን እንዳያይ ማድረግ አንችልም ነገር ግን ካየናቸው ነገሮች ውስጥ ለእኛ የሚጠቅሙ ነገሮች ላይ ትኩረት ማድረግ ነው ስለዚህ በስሜት ህዋሳችን አማካኝነት ከሚደርሱ መረጃዎች ውስጥ ዋና ዋና ና ተፈላጊ የሆኑ ተፈላጊ የሆኑ ነገሮችን መምረጥ ሂደት ትኩረት ማድረግ ይባላል ለምሳሌ መንገድ ላይ ያሉ ምልክቶችን የትራፊክ ምልክቶችን መብራቶችን የመንገድ መስመሮችን ማየት ይሄ እንግዲህ አንዱ ትኩረት ማድረግ ነው ማለት ካየም በኋላ ለምሳሌ ትኩረት ማድረግ ላይ ዝጋ አርባ እና ወደ ግራ የሚታጠፍ ምልክት ይታያል ትኩረት አድርገናል ለእኛ የሚጠቅመን ነገር ይሄ ነው ምክንያቱም ማሽከርከር ላይ ስለሆነ አሁን ያለ ነው ከዛ በኋላ ማስተዋል ያስፈልጋል ማስተዋል ምንድን ነው እንግዲህ ማስተዋል ማለት ትኩረት ያደረግንባቸው ነገሮች አሉ በስሜት ዋሳችን ከሚደርሱ መረጃዎች የማቀናበርና ትርጉም የመስጠት በአይናችን መጀመሪያ የተናቸው ነበር ከዛ ለእኛ የሚያስፈልጉልን አየ ለምሳሌ አርባ ይላል አ ኪሎ ሜትር ፐር ሀወር ነው ማለት ነው በዚህ ጋር መሄድ ያለብኝ ስለዚህ ከአርባ ኪሎ ሜትር ፐር ሀወር በላይ እንዳልሄድ ምን አረጋሉ ነዳጅ መቀነስ ወደ ግራ መታጠፍ አለብህ ወደ ግራ የሚያሳጥፍ መንገድ አለ ይላል ስለዚህ የሆነ ያክል ከጠበቅም በኋላ ወደ ግራ መታጠፍ እንዳለብን ማወቅ ስለዚህ አጠቃላይ የማሽከከ ስነ ባህሪ ጉዳዮች የምንላቸው የመጀመሪያው ዝግጁ መሆን ነው አለን ሁለተኛ ላይ እንግዲህ መነቃቃት ሶስተኛ ደግሞ መረጃ መሰብሰብ ነው ብለን በመረጃ መሰብሰብ ስር ደግሞ መጀመሪያ ያየ ነው መገንዘብን ከዛ ትኩረት ማድረግ መጨረሻ ላይ ማስተዋልን አይተናል ተመልካቾ እንግዲህ የዛሬውን ቪዲዮ አጠቃላይ ስናጠቃልለው የማሽከርከር ስነ ባህሪ የምንላቸው ወይ ደግሞ የማሽከርከር ስነ ባህሪ ስልጠና ለምን እንዳስፈለገ በውስጡም ባህሪ ምን እንደሆነ ስነ ባህሪ ምን እንደሆነ የማሽከርከር ስነ ባህሪ ራሱ ምን እንደሆነ እና የማሽከርከር ስነ ባህሪ ጉዳዮች የምንላቸውን እነዚህን አራት ነጥቦች ነበር ያየ ነው በቀጣይ በላይ ዴክስ ከምንገናኝ እንግዲህ መልካም ጊዜ ሁላችሁ ሁላችሁንም መንጃ ፍቃድ እያወጣቸው ያላችሁ ደግሞ የሚያወጡ ቤተሰቦች እንዲሁም ደግሞ ለጓዶቻችሁ ሼር በማድረግ ሙካም ላይ የመንጃ ፍቃድ ስልጠና እየተሰጠ እንደሆነ በማስተዋወቅ ሙካም ሞተርስ ሰብስክራይብ እንዲያደርጉ አድርጉ እኔም እንግዲህ እንደተለመደው ለእናንተ ሰፋሪ ገየላችሁ መጣለሁ ማለት ነው ተመልካቾቼ ይህ ቪዲዮ ወይ ደግሞ ይሄኛው የመንጃ ፍቃድ ስልጠና የሚቀጥልና ሰፋ ያለ ፓርት ነው ያለው ምክንያቱም ሙሉ በሙሉ ለአንድ አሽከካሪ የሚሰጡ ስልጠናዎችን ሙሉን ያካተተ ስለሆነ ይመቻችሁ በቀጣይ በሌላ ቪዲዮ እስከምንገናኝ በክፍል አራት ጊዜ